ስንክሳር በየጊዜው በየወቅቱ በየስርዓት በየቤቱ ታሪክ አለ ባህል አለ እምነት አለ ሕይወት አለ ነውንም ነበረንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ ስንክሳር ዘውትር ሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍም 12211 ስንክ ሰዓት የሱቅ ነገር አረቤት ለልጆች የጠዋት ቁርስ ፉርኖ እየተለመደ በመሄዱ በየመንደሩ ባሉት የአረብ ቤቶች ማግኘት አስቸጋሪ አልነበረም አነስተኛ የሸቀጣሸቀጥ ቤቶች ወይም ኪዮስኮች በአረቦች የተያዙ ነበሩ በተለይም ሻይ ቤቶች ኢትዮጵያውያኖቹ የተኳቸው በጣም ዘግይቶ ነው ተክተው ቢገኙም ለረዥም ዓመታት እንደ ልማድ ሆኖ ዕቃ እንድንገዛ ስንላክ ሄደህ አረብ ቤት ገዝተህና እንባል ነበር አረብ ቤት ገዝተህና የሚለው የቤተሰብ ትእዛዝ በአንዳንድ ስፍራ እስከ 5ሳዎቹ ዓመተ ምህረት አጋማሽ ድረስ ይዘወተር ነበር እነርሱን የተኳቸው በታታሪ ሰራተኝነታቸው ከሚታወቁት ኢትዮጵያውያን መካከል ጉልህ ስፍራ ያላቸው የጉራጌ ብሔረሰብ አባላት ናቸው አረቦቹ ይጠቀሙበት የነበረው ዘዴ አብዛኛውን ተጠቅመውበታል የሚያድሩት ከሚነግዱበት ሱቅ ጋር ተያይዞ በተሠራው ክፍል ውስጥ ነው ወጪ ይቆጥባሉ ሙሉ ለሙሉ በሚያስችል መልኩ በሻይ ቤቶችና በትናንሽ ሸቀጣሸቀጥ ንግድ ተሰማርተው የነበሩት የየመን አረቦች ነበሩ ተክሉ ታቦር ግለ ታሪክ 2010 በሀገር ፍቅር አዘውትረው ይቀርቡ የነበሩት አቶ መኮንን ሀብት ወልድ ይባሉ የነበሩት ሚኒስትር ናቸው እኚህ ቀጠን ያሉ ጸጉራቸው እየሳሳ ተክለ ሰውነታቸው ወደ ጠይሞች እንዶች የሚያደላ የነበሩ ሰው በመድረኩ ያስተላልፉ የነበረው መልእክት ወደ ኋላ ጊዜ ሳስበው በአድናቆት አስታውሰዋለሁ ኢትዮጵያውያኖች በንግድና በኢንዱስትሪ ስራ እንዲሰማሩ በብርቱ ያሳስባሉ በዘመኑ የነበሩ እንደ ግሪክ አረብ የመሳሰሉት የውጭ አገር ነጋዴዎች ስራውን አሳልፈን በመስጠት የበይ ተመልካቾች መሆን እንደሌለብን አጠንክረው ይናገራሉ በአጠቃላይ መልእክታቸው የኢኮኖሚው መስክ በተለይም ችርቻሮ በኢትዮጵያ መያዝ እንዳለበት የሌሎች አገሮችን ተሞክሮች በማንሳት ህዝቡን መቀስቀስ እንደነበር አስታውሳለሁ ይህን በመሰለ መልኩ ያኔም ዛሬም በተመሳሳይ መድረክ ወጥቶ ሲሰብክ የተገኘ ሚኒስትር አላጋጠመኝም አቶ መኮንን ሀብተወልድ የሀገር ፍቅር ማህበር የበላይ ጠባቂና የ941 እስከ 950 ዓ ም ድረስ የገንዘብ ሚኒስትር ነበሩ ከተውኔት ወይም ከአንድ ሙዚቃ መልእክት ጋር እያገናዘቡ የሚናገሩት ነገር ሁሉ አስታውሼ ለመግለጽ ባልችልም አቶ መኮንን ሀብተወልድ ከሚያስተላልፉት ፍሬ ሐሳቦች መካከል ትዝ የሚለኝ የፋሺስት ኢጣሊያንን ዘመን በማስታወስ የብሔራዊ ነጻነትን ዋጋ በመግለጽ ሥራ ለሀገር ብልጽግና እንደሚጠቅም ይነገራል በአብዛኛው ወደ ቲያትር ቤት የሚመጡ ሰዎች ነጋዴዎች ይሁኑ አይሆኑ ባላውቅም በንግዱ መስክ እንዲበረቱና የዘመኑን ንግድ በብዛት የያዙትን የውጭ ሀገር ሰዎች ለመተካት እንዲችሉ አይዟችሁ በርቱ ንግድ ሥራን አትናቁ እያሉ ይመክሩ ነበር በዘወትር ንግግራቸው መደምደሚያ ላይ የንጉሠ ነገሥቱን የአጼ ኃይለ ሥላሴን የነጻነት ሐዋርያነትና ታላቅ መሪነት ለእርሳቸው የሚገባውን ታማኝነት በፍቅርና በሥራ መግለጽ እንደሚያስፈልግም ይናገራሉ ኩርፊያ የሸፈነው ፈገግታ ስዩም ወልዴ ግለ ታሪክ 1985 ከጣሊያን መምጣት በፊት አራዳ ውስጥ የነበሩት የፈረንሳይ ቤስና የእንግሊዝ አረቢያን ትሬዲንግ ካምፓኒዎች ብቻ ነበሩ አሮጌው ፖስታ ቤት ያለበትና የዙሪያው ሱቅና መኖሪያ በዜግነት እንዳዊ የሆኑት የማህመድ አሊ ነበር በመጠጥ ንግድና በፉርኖ መጋገር የሚታወቁት ግሪኮች በወርቅና ብር ማንጠርና የእጅ ሥራ ሙያ አርመኖች በሸቀጣ ሸቀጥ ንግድ ህንድና አረቦች ነበሩ ኢንሹራንስም ቢሆን በውጭ አገር ሰዎች የተያዘ መስክ ነበር እስራኤላውያን ግሪክና ጣሊያን የመሳሰሉት ነበሩ መስራችና አስተዳዳሪዎቹ መሐል አራዳ ፎጢ የሚባል ግሪክ ባረቄ ንግድ የከበረ ነበር ብዙ አረቦች በዚሁ በአራዳ ሰሃን፣ ብርጭቆና ስኒ ከውጭ እያስመጡ የሚሸጡ ነበሩ አረቦች እዚህ አዲስ አባ ብቻ ሳይሆን በመላ ሀገሪቱም ነበሩ በአምስት ሺህ ግመሎች በየጠቅላይ ግዛቱ እየዞሩ ሸቀጣ ሸቀጥ የሚነግዱ ኑማኒንግ የሚባልና በዚህ የሥራ መስክ የተሰማራ ሳላህ አልጋማልን የመሳሰሉ ብዙ አረቦች በየቦታው ነበሩ በየመንደሩ ነበሩ የሻይ ቅጠል ምርትን ኤሉባቡር መቱ ላይ በማምረት በጀማሪነት የሚታወቁት ሉባኖሳውያን ነበሩ መጂድ አብዱ ሊባኖስ ውስጥም መቱ የሚባል መንደር ሁሉ አለ ከነጻነት በኋላም ከንጉሠ ነገስቱ መንግሥት ጋር በመግባባት ለሀገርና ሕዝብ ብዙ ጠቃሚ ነገር የሠሩ እነ ባህርቢሽ ሙጣይር ሰዒድ አልዛሂር ባአርጅ አማጅ ባሙኒፍ የመሳሰሉት አረቦች ይታወቃሉ በ1961 ዓ ም አረቦቹ ውጡ የሚል የተቃውሞ ሰልፍ በመላ አገሪቱ ተካሂዶ ነበር ይባላል ለኤርትራ ነጻነት እታገላለሁ ከሚሉት ቡድኖች አንዱ የነበረው ጀባሃ መሪዎቹ ሶሪያ ነበር መቀመጫቸው የሶሪያ አባላት የኢትዮጵያን አየር መንገድ አውሮፕላን ጠልፈው ሶሪያ አሳረፉት። በጉዳዩ ላይ የሶሪያ መንግስትም እጅ አለበት ተብሎ በሀገር ውስጥ በሰፋት ተወራ ይህ ድርጊት ህዝቡን አስቆጣው ኢትዮጵያ ውስጥ የነበሩት ታረቦች ከተለያዩ ሀገራት የመጡ ቢሆኑም ከአውሮፕላን ጠለፋው በኋላ ህዝቡ ቁጣውን የገለጸው ሁሉንም አረብ በአንድ አይን እያየ ነበር በአንድ አይን ነበር የጠላቸው በጊዜው የህዝቡ ቁጣ ያስደነገጣቸው አረቦችን ብቻ አልነበረም የግሪክ የአርመንና የጣሊያን መሰል ባለ ሀብቶችም በመፍራት ሀብትና ንብረታቸውን ማሸሽ እነሱ። መሸሽ ጀምረው ነበር ሕዝባዊ ተቃውሞ ምክንያት ሆኗቸው ሀገሪቱን ለቀው ይወጡም ነበሩ በኋላ ንጉሥ ኃይለ ሥላሴ ጣልቃ ገቡ አረቦችን ሰበሰቡና ከጉዳዩ ጋር እናንተን የሚያገናኛችሁ ነገር የለም ብለው ለማረጋጋት ሞከሩ በንግድ አማካኝነት የውጭ ዜጎች ወደ አገር ቤት መግባት የባህልና የቋንቋ መወራረስ እንዲፈጠር ማድረጉ ሙን ነው በተለይ ሁሉ ሀገሬ የውሰትም አይመስለው ይልቁንስ የራሱ አድርጎ የሚቆጥረው አንድ ቃል ቢኖር ሱቅ የሚለው ነው ሱቅ ቃሉ የአረበኛ ነው ሱቅ ከተግባሩ ጋር ወደ ሀገር ውስጥ ያስገቡትና ያስፋፉት የአረብ ነጋዴዎች ናቸው የአረብ ነጋዴዎች በአገሪቱ ውስጥ ሸቀጣ ሸቀጥና ከአንድ በላይ የሆነ የንግድ ቁስን በመያዝ ይነግዱ እንደነበር ይነገራል የሱቅ ንግድ ሥራ የተጀምረው ከጣሊያን ወረራ በፊት በአንዳንድ የየመን ዜጎች ነበር ይባላል በቱርኮችም ነበር የሚሉም አሉ በጣሊያን አስተዳደር ዘመን አረቦችና የውጭ አገር ሰዎች እንዲነግዱ በገፍ የንግድ ፍቃት ይሰጣቸው ነበር ጠላት ጣሊያን ከኢትዮጵያ ከተባረረ በኋላም ቢሆን ከየመን እየፈለሱ ወይም በየመን በኩል እየፈለሱ ኢትዮጵያ የሚገቡት አረቦችና የውጭ ሰዎች ቁጥራቸው ስላልቆመ ቁጥራቸው እየጨመረ በሀገሪቱ የገጠር ትንንሽ ከተሞች መንደሮች ሳያቀር ኪዮስኮችንና ግሮሰሪዎችን በብዛት እየከፈቱ የችርቻሮ ንግድን ያጧጥፉት ቀጠሉ እነዚህ ሱቆች በተለምዶ አረብ ተብለው ይጠሩ ነበር የመንደሩ ነዋሪም ለኑሮ አስፈላጊ የሆኑ ሸቀጦችን አለበት መንደር ድረስ ስላመጡለት እንደ ቀድሞ ሩቆ ሳይጓዝ ያለ ድካም በቅርቡ ከሚገኘው አረብ ቤት አስፈላጊውን ዕቃ ሁሉ እየሸመተ ስለሚገባ የአረቦች ንግድ እጅግ ውጤታማ ሆኖ ተስፋፋ በቀዳማዊ ኃይለሥላሴ ዘመነ መንግሥት በጋዜጠኝነት በአምባሳደርነት በከፍተኛ የሥራ ኃላፊነት ያገለገሉት ዕውቁ የታሪክ ምሁር ዘውዴ ረታ የቀዳማዊ ኃይለሥላሴ መንግሥት በሚል ርዕስ ባለው መጽሐፋቸው ላይ እንዳሰፈሩት እነዚህ አረቦች ለኢትዮጵያውያን መሆን የሚገባውን የየመንደሩን የችርቻሮ ንግድ በሙሉ ይዘው በሀብት መክበራቸው ሳያንስ በየሚኖሩበት ቀበሌ ወጣት ሴት ልጆችን በገንዘብ እየደለሉ እንደ ሚስት በመያዝ ብዙ ልጆች ካስወለዱ በኋላ በሀገራቸው የሚያሰራቸው ገንዘብ ሲጠራቀምላቸው ለተወለዱት ልጆቻቸው ማሳደጊያ ሳይጨነቁ የሰበሰቡትን ጥሬ ገንዘብ ይዘው ሱቁን ለሌላ ወገናቸው እየሰጡ ወደ ሀገራቸው መመለስ አበዙ በአንጻሩ ከአረብ አባት የተወለዱት ሕፃናት የሚረዳቸው በማጣት በየሰፈሩ በድህነትና በችግር ሲኖሩ እናቶቻቸውም በኅብረተሰብ እቺ የአረብ ሚስት እየተባሉና እየተንቋሸሹ እንኳን ለትዳር ለቤት ሠራተኝነት የሚቀጥራቸው ጠፍቶ ኑሯቸው የሥቃይ ሆነ ይህ ሆናቴ በሀገሪቱ እየተስፋፋ ሲሄድ የታዘቡ አንድ ለወገን ተቆርቋሪ የሆኑ ባለስልጣን ችግሩን ለመቅረፍ ቆርጠው ተነሱ ኢትዮጵያውያን ወገኖቻቸው በሀገራቸው ማግኘት የሚገባቸውን ጥቅም በየመን አረቦች መቀደማቸው ሳይንስ በእነዚህ ባለሱቆች በገንዘብ እየተታለሉ እንደ ሚስት ሆነው ቆይተው ከነ የተከዱትን ሴቶች የሰቆቃ ኑሮ የተገነዘቡት ባለሥልጣን የእርሻ የንግድና የኢንዱስትሪ ሚኒስቴሩ መኮንን ተወልድ ናቸው እናመሳቸው በሚመሩት በንግድ ሚኒስቴር ውስጥ ልዩ ኮሚቴ አቋቋሙ በዚህ ጉዳይ ላይ ሰፊ ጥናት አድርጎ አንድ መፍትሄ እንዲያመጣ አዘዙ የተቋቋሙ ኮሚቴ ከአገር ፍቅር ማኅበር አባላት ጋር በመተባበር ጥናቱን አካሂደው መፍትሄ ነው ብለው የተስማሙበትን ሐሳብ በጋራ አቀረቡ ከእንግዲህ ወዲያ በየሰፈሩ የሚከፈት አዲስ የችርቻሮ ንግድ ፈቃድ ለውጭ አገር ሰዎች የተከለከለ መሆኑን በአዋጅ ማሳወቅ እስከ ዛሬ ድረስ ፈቃድ ተሰጥቷቸው በመስራት ላይ ያሉትም የውጭ አገር ተወላጆች የያዙት ፈቃድ ጊዜው እስከሚያልቅ ድረስ ብቻ መቀጠል እንዲችሉ ከወዲሁ ማሳወቅ የሚል ነበር ይህ ሀሳብ የቀረበላቸው ሚኒስቴሩ መኮንን ሀብተወልድ በሀሳቡ ቢስማሙም አረቦች የያዙት ንግድ ለህብረተሰቡ አስፈላጊ ነውና ንግድ ሳይቋረጥ ከአረቦች ወደ ኢትዮጵያውያን እጅ ዞሮ እንዲቀጥል ምን መደረግ እንደሚገባ ኢትዮጵያውያን ወደ ችርቻሎ ንግድ እንዴት ማስገባት እንደሚቻል ጥናት ተደርጎ እንዲቀርብላቸው ያንኑ ኮሚቴ አሰዙ ኮሚቴውም በጥናት ላይ ያለ ክቡር መኮንን ሀብተወልድ በቢሮቸው አንድ ደብዳቤ ደረሳቸው ደብዳቤው ብርቱ ሚስጥር ተብሎ ተጽፎበታል ሚኒስቴሩ ከፍተው ቢያዩት የደብዳቤው ጸሐፊ አቶ ሩጋ አሻሜ የተባለ በኋላፊ ተውራሪ ዕድሜው በሀያዎቹ ውስጥ የሚገኝ እሳቸው ባቋቋሙት ኮሚቴ ቃለ ጎያ ያደረጉት ወጣት ነው የደብዳቤው ሐሳብ ክቡር ሚኒስቴሩን ለአመታት ያስጨነቀው ጉዳይ እሱንም ሲያሳስበው መቆየቱን ጠቅሶ በግል ደረስኩበት ያለውን መፍትሄ በዝርዝር ያትታል መፍትሄውም በዚህ በሰፈር ውስጥ ችርቻሩ ንግድ አረቦችን ተቋቁመው የያዙትን ቦታዎች ማስለቀቅ የሚችሉት ጉራጌዎች ብቻ መሆናቸውን ይዘረዝርና ይህን ሐሳብ ለተቋቋሙ ኮሚቴ ቀጥታ አቅርቦ እንዲወያዩበት ያላደረገው እሱ ራሱ የጉራጌ ተወላጅ ስለሆነ የኮሚቴው አባላት ሐሳቡን ቢያቀርብላቸው በሐሳቡ ላይ ከመወያየት ይልቅ መፍትሔ አምጣ ሲባል ሩጋሻሜ ተሻምቶ ወገኖችን ሊጠቅም ተነሳ እያሉ መሳለቂያ ሊያደርጉት እንደሚችሉ በመገመት ይህን ደብዳቤ በሚስጥር ለሳቸው መጽሐፉን ይጠቅሳል ጉራጌዎች ከአረቦች እንዴት እንደሚረከቡ ሲያብራራም መጀመሪያ ሀምሳ ያህል ወጣት የጉራጌ ተወላጆች ይመለመላሉ የሚመለመሉት ወጣቶች እምነት ሊጣልባቸው የሚችልና ተያያዥ የሚያቀርቡ እንዲሆኑ ይደረጋል እናም የተመረጡት 50 ወጣት ነጋዴዎች መቋቋሚያ ገንዘብ ከመንግሥት በብድር ይሰጣቸውና በአዲስ አበባ ውስጥ በሚገኙት 50 አረብ ቤቶች አጠገብ ቦታ ተሰጥቷቸው ሱቅ ሰርተው ከአረቦች ቀነስ ባለ ዋጋ ለሕዝቡ እንዲሸጡና በአንድ ዓመት ውስጥ ትርፋማ ሆነው የተበደሩትን ገንዘብ እንዲመልሱ የሚመረጡትን ወጣቶች ራሱ ሩጋ አሻሜ ጭምር በየወረዳው እየሄደ እንደሚመርጥ ያትትና እርሳቸው መኮንን ሀብት ወልድ ሐሳቡን ካመኑበት ስሙን ሳይጠቅሱ ከሌላ የበታች ሠራተኛ ሐሳብ እንደመጣ አድርገው ለኮሚቴው ቢያቀርቡ እንደሚሻል አስገነዘቡ በመጨረሻም ክቡር ጌታዬ አጠገብ የመሥራት ዕድል ካጋጠመኝ ጊዜ ጀምሮ አንድ ትልቅ ነገር ተመሪያለሁ ይኸውም እያንዳንዱ ኢትዮጵያዊ በተግባሩ ለኢትዮጵያና ለሕዝቦቿ አንድነት መጣር የመጀመሪያ ግዳጁ መሆኑን ነው በዚህም መሠረት ሀገራችን የምትለማውና የምታድገውም በየአውራጃው ያለው ኢትዮጵያዊ በየሙያውና በየዝንባሌው ተግቶ ሲሠራ ነው ብያ ለምሳሌ ከአረብ ነጋዴዎች ጋር ለሚያስፈልገው ውድድር ተወላጆቼ ጉራጌዎች የተሻሉ ይሆናሉ ብዬ ስናገር ሞያቸውንና ችሎታቸውን በመመርኮዝ እንጂ በተለይ ወገኖቼን ለመጥቀም በተመሠረተ ሐሳብ ላይ አለመሆኑን ጌታዬ እንደሚገነዘቡልኝ እምነቴ ሙሉ ነው ጌታዬ እንደ አለቃ እንደ መሪ ሳይሆን እንደ አባት ሆነው በየጊዜው በሚሰጡኝ ትምህርት ማበረታቻ ተደፋፍሬ የሚመስለኝን ሐሳብ አቅርቤ ፍጹም ታዛዦ ሩጋ አሻሜ ዋ ማመድ ዛ ፍቅር ቻሚ ደግሞ በንግሥት ዘውዲቱና በኋላም በቀዳማዊ ኃይለ ዘመነ መንግሥት በስደት ወይም ሥራ ፍለጋ ዓላማ አድርገው ወደ ኢትዮጵያ የመጡት የአርመን የግሪክ የህንድና የአረብ ዜጎች ከመሳፍንትና መኳንን ቀጥሎ በሀገራችን ትልቅ ስምና ተደማጭነት እንደነበራቸው ይገለጻል ከውጭ ሀገራት መጥተው ከሀገሪቱ ዜጎች የተሻለ ክብር እንዲያገኙ ምክንያት የሆነው ባለስልጣናት ገንዘብም ሆነ የተለያዩ ዕቃዎችን በብድርና በስጦታ ማግኘታቸው አንዱ ሲሆን መጤዎቹ በአስተርጓሚነትና በመሰል ስራዎች መንግስትን መርዳታቸው ሌላው ነበር በዚህ የተነሳ በየደረጃው ከሹማምንት ጋር ባበልጅነት ተዛምደው እንደ ነበርም ይታወቃል አጼ ኃይለ ሥላሴም ለዩጎዝላቪያው መሐንዲስ ለኮኮን ኢትዮጵያዊ ዜግነት መኖሪያ ቤትና መሬት ሰተውት ነበር በኋላ ተመልሶ ሀገሩ ሄደ እንጂ ለአረቦችም ብዙ ማበረታቻ ያደርጉ ነበር ለምሳሌ ለየመናዊው ሳሌም ባዛር ኒሻን ሸልሟቸው ነበር በ1961 ዓ ም በአረቦች ላይ ሕዝቡ ያሳየውን ቁጣ መሃል ገብተው ያረጋጉት ንጉሡ ራሳቸው ናቸው የሩጋ ሻሜን ደብዳቤ መኮንን ሀብት ወልድን ማረካቸው በማግስቱ ያቋቋሙትን ኮሚቴ ሰበሰቡ የሩጋን ስም ጠቅሶ በአንድ ትጉ ሠራተኛ የመጣ ሐሳብ ነው በማለት ሐሳቡን ተንትነው አስረዱ ነገር ግን አንዳንድ ጥያቄዎች ተነስተው ነበር ለምሳሌ እቅዱ ጥሩ ሆኖ ሳለ የአንድ ብሔር ተወላጅ ብቻ እንዲሆን መወሰኑ ግን በጎ አይመስልም የሌሎች ብሔር ተወላጆች ከጉራጌዎች በተጨማሪ በቅዱ ቢካተቱስ ለምሳሌ ከወሎ አማራ ወይም ከትግራይ ወንድሞቻችን ተጨምረው ሥራውን ቢከፋፈሉት አይሻልም የሚል ክቡር ክቡሩ መኮንን አብት በመጨረሻ ይህን አሉ ይህ የቀረበውን እቅድ የምንደግፈው ብቻ ሳይሆን ከልብ የምናምንበት ነው አሁን አዲስ አበባ እንጀምራለን እንጂ በሌሎች አውራጃ ከተሞችም መቀጠላችን ስለማይቀር እንዳላችሁት ከወሎና ከትግራይ ተወላጅ ወንድሞቻችን መካከል ብቻ ሳይሆን ሌላም ማንኛውም ኢትዮጵያዊ አረቦቹ የያዙት ንግድ ሥራ ውስጥ ተሳትፎ ከአረቦቹ መቀማት እችላለሁ ብሎ ለቀረበ በደስታ እድሉን እንሰጣለን እኔ በቀረበልኝ ቅድ ተስማምቻለሁ እናንተ የአፈጻጸሙን ቅደም ተከተል በዝርዝር አጥንታችሁ በአንድ ሳምንት ውስጥ እንድታቀርቡልኝ ብለው ስብሰባውን በተኑ በሩጋና በጓደኞቹ ጥረት አርባ የጉራጌ ወጣቶች ተመረጡ የተመረጡት አርባ የጉራጌ ወጣቶች የሚያስፈልጋቸው እርዳታ እየተሰጣቸው በአዲስ አበባ ከሚገኙ አርባ አረብ ቤቶች ጎን ወይም አጠገብ ሱቅ ሰርተው ሥራቸውን እንዲጀምሩ ተደረገ ለእያንዳንዱ ወጣት ነጋዴ ለሱቅ መስሪያ ሁለት መቶ ብር ሸቀጣሸቀጥ መግዣ አምስት መቶ ብር በድምር ሰባት መቶ ብር በብድር መልክ ተሰጣቸው በአንድ አመት ሰርተው ከሚያተርፉት እንዲከፍሉም ተወሰነ ይህንን ገንዘብ የፈቀዱት ንጉሰ ነገስቱ ናቸው ንጉሰ ነገስቱ ለአርባዎቹ ወጣት ነጋዴዎች ሺህ ብር ሲፈቅድ ወጣቶቹ ጉራጌዎች ብድር እንዲመስላቸው እንዲደረግ እንጂ ሳይቀናቸው ቢቀርና ቢከስሩ በዕዳ እንዳይጠየቁ ተብሎ ስለታሰበ ገንዘቡ የተሰጣቸው ከመንግስት የተሰጠ ብድር እየተባለ በገንዘብ ሚኒስቴር ደረሰኝ ሳይሆን ተያዥ እያቀረቡ በተራ ነጭ ወረቀት ላይ እንዲፈርሙ ተደርጎ ነው ብድር እንዲመስላቸው መፈረማቸው ተያዥ ማቅረባቸው ገንዘቡን ብድር እንዳልሆነ አውቀው ተቆጣጣሪ የለብንም ብለው እንዳይዘናጉና በስራው እንዲተጉ ለማድረግ ታስቦ ነበር የአገሬው ነጋዴዎች ከአረቦቹ ጋር ለመወዳደርና ነግዶ ለማስረፍ ተሰለፉ ሕዝቡ ድጋፉን ሰጣቸው ሕፃናትም ወደ ጉራጌዎቹ ሱቅ መሄድን መረጡ ጉራጌዎቹም አረቦቹ የሚያደርጉትን የገበያ መሳቢያ ዘዴዎችን ሁሉ መጠቀም ጀመሩ ምርቃትን ጨምሮ አረቦቹ ደስተኛ ባይሆኑም በፉክክሩ ላለመሸነፍ ታገሉ አንድ ዓመት ሳይሞላ ጒራጌዎቹ ውጤት ማሳየት ጀመሩ በአንጻሩ ከአርባ ተቀናቃኝ አረቦች ውስጥ ሰላሳ ሦስቱ ሱቃቸውን እየዘጉ ከፉክክሩ ወጡ ነጋዴዎቹ የተበደሩትን ገንዘብ እንዲመልሱ የተሰጣቸው ጊዜ አንድ ዓመት ቢሆንም እነሱ ግን ገና አመት ሳይሞላ የተበደርነውን ውሰዱ ሲሉ ጠየቁ መንግሥት በመጀመሪያ ትኩረቱ ሁሉ የሰፈር ውስጥ የጭርቻሮ ንግድን ከአረቦች እጅ አውጥቶ ወደ ኢትዮጵያን እጅ ማስተላለፍ እንጂ ለእንደዚህ ዐይነት ጉዳይ ቀድሞ ስላልተዘጋጀ በነጭ ወረቀት እያስፈረመ የሰጠውን ገንዘብ አሁን በመንግሥት ደረሰኝ ከመንግሥት የተሰጠ ብድር እያለ ካርኔ መቁረጥ የሚያስቸግር ሆነበት ሌላ መፍትሄ ጠፋ እናም መፍትሄውን አጥንተን እስክንመጣ ለጊዜው ገንዘቡ እናንተ ጋር ይቆዩ ተባሉ ሆኖም ወጣት የሱቅ ነጋዴዎች ለክቡር መኮንን ወልድ ይህንን ደብዳቤ ሰደዱ ባጭሩ እኛ የሸቀጣሸቀጥ ችርቻሮ ነጋዴዎች ለጀመርነው የንግድ ሥራ ማስፋፊያ እንዲሆን አንድ ማኅበር አቋቁመናል የማኅበራችን ዋና ተግባር መንግሥታችን ለእኛ በቀየሰልን መንገድና ባቀረበልን ከፍተኛ የገንዘብ ድጋፍ እስካሁን ከፍተኛ ውጤት ስላገኘንበት ይህንኑ ዓላማ በመከተል በየአውራጃዎቹ ባሉት ዋና ዋና ከተሞች ንግዱን እያቋቋምን የውጭ ዜጎች ከሆኑት ነጋዴዎች ለመወዳደር እንድንችል አስፈላጊውን እርዳታ መስጠት ነው ማኅበሩ ለሚሰጠው እርዳታ የሚሆን ገንዘብ በእጃችን ይገኛል ባለፈው ዓመት ለሥራችን ማቋቋሚያ መንግሥታችን ያበደረንን ገንዘብ ገቢ ለማድረግ ተዘጋጅተን ስንቀርብ የንግድ ሚኒስቴር ስለደረሰኝ አሰጣጥ ጥናት በማድረግ ላይ ስላለሁ ለጊዜው ገንዘቡን መቀበል አልችልም ብሎ መለሰን ክቡርነቶ እንደሚያውቁት ይህ የተበደርነው ገንዘብ ሳንሰራበት በየኪሳችን ቢቀመጥ አንዳች ትርፍ ሊሰጥ አይችልም ስለዚህ ያቋቋምነው የንግድ ማስፋፊያው ማኅበራችን ይህንን እጃችን ላይ የሚገኘውን ገንዘብ በብድር ተቀብሎ እንዲሠራበትና ትርፍ ሲያገኝ ለመንግሥታችን ገቢ እንዲያደርግ እንዲፈቀድለት ክቡርነትን እንለምናለን ይህ ደብዳቤ የደረሳቸው ክቡር መኮንን አብተወልድ የነጋዴዎችን ሐሳብ ተቀብለው በአዲስ አበባ የተጀመረው የመንደር ችርቻሩ ንግድን ከአረቦች ወደ ኢትዮጵያውያን የማዛወር ተግባር በአዲስ አበባ ከተሳካ በኋላ ወደ ሌሎች አካባቢዎች ለማዛወር ይህ የተሻለ መንገድ መሆኑን አመኑበት አንድ ሳምንት ባልሞላ ጊዜም ንጉሠ ነገሥቱን ፈቅደው የጉራጌዎቹ ማኅበር ኃላፊነቱን ወሰደ መንግሥት ያሰበውን አረቦችን ከሱቅ ንግድ ማስወጣት ይህ ማኅበር ተቀብሎ ለማሳካች አለ ያለ አዋጅና ያለምንም ምንም ውጫዊ ተጽዕኖ የሱቅ ንግድ ቀስ በቀስ በኢትዮጵያውያኑ ተጽዕኖ ስር ወደቀ ሆኖም የአረቦቹ የንግድ ስርዓት የአኗኗር መንገድን ሙሉ ለሙሉም ባይሆን የአገሬው ነጋዴዎች ለመውረስ ችለዋል የሀገሬው ሰው በንግድ ሥራ ላይ የበይ ተመልካች መሆኑ የሚቆረቁራቸውና ለመፍትሄው የተጉት መኮንን ሀብት ወልድ ብቻ አልነበሩ ሌተና ኮኖሬል ወድቅነ ገበየው ስማቸው በዚህም በኩል ይነሳል የሌተና ኮኖሬል ወድቅነ ገበየው ልዕለ ሥራና የ1953 ዓመቱ መፈንቅለ መንግሥት ትክክለኛ ገጽታ በሚል ርዕስ በኢስሐቅ አይለ ማርያም ተዘጋጅቶ በ1996 ዓ ም የታተመው መጽሐፍ ላይ ይህንን የሚያሳዩ መረጃዎች በሰፊው ሰፍረው ይገኛሉ በፋሽስት ጣሊያን ዘመን ከዚያም በኋላ ሞግዚስ ነኝ ይል የነበረው የእንግሊዝ አስተዳደር ዘግየት ብሎ ደግሞ ለወታደራዊ አማካሪነትና ለቴክኒክ ትብብር የመጡት አሜሪካውያን ከነኝህም ጎን ለጎን ለመምህርነት የመጡት ግብፃውያን መሰል ሰዎች በንግድ ታሪካችን ላይ አውንታዊ ብቻ ሳይሆን አሉታዊ ሚና ነበራቸው የሀገሪቱ ኢኮኖሚ የሚንቀሳቀሰው በውጭ ዜጎች መዳብ ነበር ኢትዮጵያዊ ሀብታም ተብሎ የሚጠራው የማይንቀሳቀስ ሀብት እንደ ገጠር የእርሻ መሬት ወይም በከተማ የሚከራይ ቤት ወይም የከተማ ቦታ ካርታ አስነስቶ ታቅፎት የሚቀመጠው ነበር ኢትዮጵያውያን የጦር መኮንኖች ወደ ኮሪያ ዘምተው ከተመለሱ በኋላ ኢትዮጵያን ለኢትዮጵያውያን የሚል አመለካከት ተፈጠረ ይህ ራይ ተግባራዊ እንዲሆን ከተንቀሳቀሱት አንዱ የሁለተኛው ዙር የኮሪያ ዘማች ወታደሮች አባል የነበሩት ሌተና ኮኖሬል በወቅቱ ሻምበል ወርቅ ነገበየው እንደነበሩ ከላይ ዋብ ያደረግነው መጽሐፍ ይነግረናል ስለ ውጭ አገር ዜጎች የግል ደህንነት መንግሥት ያለበት ግዴታ እስከ ምን ድረስ እንደሆነ ስለ ትራፊክ እንቅስቃሴ አደጋና ችግር ፈጣሪዎች መንግስት ክትትል አድርጎ አጥፌዎችን እንደሚቀጣ በውጭ አገር ዜጎች የተያዙ የንግድ ድርጅቶች ለበርካታ ዓመታት ለመንግስት ገቢ ያላደረጉትን የሥራ ግብር እንዲከፉና የመሳሰሉት አዳዲስ መመሪያዎችን ስላወጡ ብዙ ጥቅሞች ተገኙ ኢትዮጵያውያን እንደ ዜጋ መታየትና እኩልነትም እየተሰማቸው መጣ የተማሩ ወጣቶችም በመንግስትና በግል ድርጅቶች ተወዳድረው የመቀጠር እድል አገኙ ከህግ ውጪ የነበሩም በስርዓት መንቀሳቀስ ጀመሩ መንግስትም ከፍተኛ የሆነ ገቢ ከግብር መሰብሰብ ቻለ ሌትና ኮኖሬል ወርቅነ በተለይ ስርዓት ዜጎችን ወደ ሥራ ለማሰማራት ንጉሥ ኃይለ ሥላሴን በማሳመን ለሥራ ማስኬጃ በመቶ ሺዎች የሚቆጠር ገንዘብ ካስወሰኑ በኋላ በጉዳዩ ላይ በስፋት ተንቀሳቅሰዋል ለዚህ ጉዳይ ሜጀር ጀነራል ሙሉጌታ ቡሌንና ኮማንደር እስክንድር ደስታ ተባባሪዎቻቸው ነበሩ ሌተና ኮንሬል ወርቅ ነገበየው ኢትዮጵያን ለኢትዮጵያን የሚለው መርህ ተግባራዊ እያደረጉ እያለ ኮሞዶር እስክንድር ደስታ በአረቦች ሱቅ ተቀጥረው የንግድ ሥራን ለተለማመዱት የሀገሪቱ ዜጎች አነስተኛ ሱቆችን በማደራጀት እንዲሰጣቸው ሐሳብ ያቀርባሉ ኮሞደሩ አያይዘውም ስለ ሁኔታው የወቅቱን ከንቲባን ዘውዴ ገብረ ሥላሴን ጠይቀው ፈቃደኛ እንደሆኑ ለኮኖሬል ወርቅነር ገለጹላቸው ዜጎቻቸው በሀገራቸው ሲጠቀሙ ማየት ይፈልጉ የነበሩት ኮኖሬል ሐሳቡን ተግባራዊ ለማድረግ መንቀሳቀስ ጀመሩ በንጉሡ ከተሰጣቸው ገንዘብ እስከ አምስት መቶ ብር ያለ ወለድ ለሥራ ፈላጊዎች ማበደር ሲጀምሩ አነስተኛ ኪዮስኮችና ተለጣፊ ሱቆች በመርካቶ በአዲስ አበባ መንደሮች መታየት ጀመሩ ዘመኑ 1951 ዓ ም ነበር ከዚህም በተጨማሪ ለትልልቅ የንግድ ሥራ ችሎታ ላላቸው ኤርትራውያንና የሀገር ተወላጆች ደግሞ ከባንክ ብድር ወስደው ከውጭ አስመጪ እንዲሆኑ ጭምር መንገድ ተበጃጀላቸው ቡና ቤትና ምግብ ቤትንም በኢትዮጵያ መክፈት ጀመሩ ግሮሰሪ ግሮሰሪን በሌላ መሰናዶ እንመለስበታለን በአክሱም ዘመነ መንግስት ጥንታዊው የንግድ መስመር በምጽዋ ተጀመረ በመካከለኛው ዘመን የንግድ መስመሩ ወደ አራት ታደገ ኢትዮጵያ ከ18ምንተኛው ክፍለ ዘመን በፊት በቀይ ባሕር መስመር ህንዶችና ግሪኮች የንግድ ጒንኙነት ያደርጉ እንደነበር ታሪክ ያስረዳል በሌላ በኩል ደግሞ ግብጾች የአባይን ወንዝ ተከትለው ወደ ኢትዮጵያ በመምጣት የንግድ ልውውጥ ያደርጉ ነበር በኢትዮጵያ በ 19 ክፍለ ዘመን ደግሞ ባንሰራራው የረዥም ርቀት ንግድ የሲራራ ነጋዴዎች መጠሪያ ስያሜ ጀበርቲና አፍካላ ይባሉ ነበር ጀበርቲ ተብለው የሚጠሩት በሰሜን ኢትዮጵያ ይኖሩ የነበሩ ሙስሊም ሲራራ ነጋዴዎች ሲሆኑ አፍካላ ደግሞ በደቡብ ምዕራብ ኢትዮጵያ የነበሩ የኦሮሞ ሲራራ ነጋዴዎች መሆናቸውን መረጃዎች ያሳያሉ በነጋድ የሚመራው የረዥም ርቀት ንግድን ጨምሮ የንግድ እንቅስቃሴዎች ለኢትዮጵያውያን አዲስ አልነበሩም የኢትዮጵያ መንግሥታትም በተለይ የውጭ አገር ሰዎች በንግድ ሥራ ላይ መሳተፋቸውን በበጎ ነበር የሚመለከቱት ነግዶ ለማትረፍ ከትርፉ ለመንግሥት ግብር እንዲከፍሉ ከማሳሰብ በዘለለ ብዙ ጫና አይደረግባቸውም ነበር እንደውም ነግዶ ከማትረፍ በአግባቡ ግብር ከመክፈል የዘለለ ምኞትና ፍላጎት እንደማያስፈልግም ከኢጣሊያ ጦርነት መልስ ይህ ግጥም በሀገሬው ተቀንቅኗል እንዳቀና ብሎ ለምኖ መሬት ነግዶ ሊያተርፍበት ሊዘራ አትክልት እየመጣ ሊሰጥ ግብሩን ለመንግሥት ለጓዙ ማረፊያ ሀገር ቢሰጡት ተጠማኝ ሰንብቶ ሆኖ ባለ ርዕስት ወሰን እየገፉ ጥቂት በጥቂት እውነት ርዕስት ሆኖ ተቀበረበት የውጭ ሀገር ሰዎች በንግድ ሥራ ላይ መሳተፍ በተለይ በቀኝ በተገዙ ሀገራት ላይ ጎልቶ ይታያል ሀገራቱ ከቅኝ አገዛት ከተላቀቁ በኋላም እስካሁንም ቢሆን የንግድ እንቅስቃሴ የሚመራው በውጭ ዜጎች ነው ከትንሽ እስከ ትልቅ መደብሮችን የሚያንቀሳቀሱት በውጭ ዘዎች አማካኝነት ነው የፈቀዱት የአፍሪካ አገር ቢሄዱ ይህንን እውነት ይጋፈጡታል ከዚህ አንጻር ኢትዮጵያውያን የንግዱን መስክ በውጭ አገር ሰዎች ሙሉ ለሙሉ መያዝን በመቃወም የወሰዱት ስነ ስርዓትና እጅግ ብልጠት የተሞላባቸው እርምጃዎች እጅግ በታሪክ ፊት የሚደነቁ ናቸው አገርም መውደድ በብዙ መልኩ ይገለጻል በተለይ ለሀገር በመሬቷ በቆዩበት ዕድሜ የተጨበጠና ለትውልድ የሚጠቅም መሠረት ያለው እንዲህ ያለ ተግባር መፈጸመን የመሰለ ቋሚ ታሪክ ማቆም የለም ሹመት ሥራ ሊሠራበት የሚሰጥ ኃላፊነት ነው ወገኔ ነው ዘሬ ነው ሳይሉ ለሰው ልጆች ልልና ከፍታ ከልብ ከእውነት ማገልገል ነው እንደ ክቡር መኮንን ወልድና ሊተናኮኑ ሌል ወድቅ ነገበየው ለዚህ መሰናዶ መሳካት የቀዳማዊ ስላሴ መንግስት ዘውድ የረታ ሰዋሶ ከንጦጡ ሐሙስ ገበያ እስከ መርካቶና ሌሎችም ሰነዶችን ተመልክቻለሁኝ የዛሬው መሰናዶ ይኸው ነበር አዘጋጅቻ ያቀረብኩት መኮንን ወልድ አረጋይ ፕሮግራሙን ያቀናበረችው ወንጌላዊት ብርሃኑ ነበረን ኢትዮጵያ ለሰላ ትኖር። ለረዥም ዓመታት እንደ ልማድ ሆኖ ዕቃ እንድንገዛ ስንላክ ሄደህ አረብ ቤት ገዝተህና እንባል ነበር አረብ ቤት ገዝተህና የሚለው የቤተሰብ ትእዛዝ በአንዳንድ ስፍራ እስከ 5ሳዎቹ ዓመተ ምህረት አጋማሽ ድረስ ይዘወተር ነበር እነርሱን የተኳቸው በታታሪ ሠራተኝነታቸው ከሚታወቁት ኢትዮጵያውያን መካከል ጉልህ ስፍራ ያላቸው የጉራጌ ብሔረሰብ አባላት ናቸው አረቦቹ ይጠቀሙበት የነበረው ዘዴ አብዛኛውን ተጠቅመውበታል የሚያድሩት ከሚነግዱበት ሱቅ ጋር ተያይዞ በተሠራው ክፍል ውስጥ ነው ወጪ ይቆጥባሉ ሙሉ ለሙሉ በሚያስችል መልኩ በሻይ ቤቶችና በትናንሽ ሸቀጣሸቀጥ ንግድ ተሰማርተው የነበሩት የየመን አረቦች ነበሩ ተክሉ ታቦር ግል ታሪክ ናቸው። እኚህ ቀጠን ያሉ ጸጉራቸው የሳሳ ተክለ ሰውነታቸው ወደ ጠይሞች እንዶች የሚያደላይ ነበሩ ሰው በመድረኩ ያስተላልፉ የነበረው መልእክት ወደ ኋላ ጊዜ ሳስበው በአድናቆት አስታውሰዋለሁ ኢትዮጵያውያኖች በንግድና በኢንዱስትሪ ሥራ እንዲሰማሩ በብርቱ ያሳስባሉ በዘመኑ የነበሩ እንደ ግሪክ አረብ የመሳሰሉት የውጭ አገር ነጋዴዎች ሥራውን አሳልፈን በመስጠት የበይ ተመልካቾች መሆን እንደሌለብን አጠንክረው ይናገራሉ በአጠቃላይ መልእክታቸው የኢኮኖሚው መስክ በተለይም ችርቻሮ በኢትዮጵያ መያዝ እንዳለበት የሌሎች አገሮችን ተሞክሮች በማንሳት ህዝቡን መቀስቀስ እንደነበር አስታውሳለሁ ይህን በመሰለ መልኩ ያኔም ዛሬም በተመሳሳይ መድረክ ወጥቶ ሲሰብክ የተገኘ ሚኒስትር አላጋጠመኝም አቶ መኮንን ሀብተወልድ የሀገር ፍቅር ማህበር የበላይ ጠባቂና የ አንድ እስከ951 ዓ ም ድረስ የገንዘብ ሚኒስትር ነበሩ ከተውኔት ወይም ከአንድ ሙዚቃ መልእክት ጋር እያገናዘቡ የሚናገሩት ነገር ሁሉ አስታውሼ ለመግለጽ ባልችልም። አቶ መኮንን ሀብተወልድ ከሚያስተላልፉት ፍሬ ሐሳቦች መካከል ትዝ የሚለኝ የፋሺስት ኢጣልያንን ዘመን በማስታወስ የብሔራዊ ነጻነትን ዋጋ በመግለጽ ሥራ ለሀገር ብልጽግና እንደሚጠቅም ይነገራል በአብዛኛው ወደ ቲያትር ቤት የሚመጡ ሰዎች ነጋዴዎች ይሁኑ አይሆኑ ባላውቅም በንግዱ መስክ እንዲበረቱና የዘመኑን ንግድ በብዛት የያዙትን የውጭ ሀገር ሰዎች ለመተካት እንዲችሉ አይዟችሁ በርቱ ንግድ ሥራን አትናቁ እያሉ ይመክሮ ነበር በዘወትር ንግግራቸው መደምደሚያ ላይ የንጉሠ ነገሥቱን የአጼ ኃይል የነፃነት የነጻነት ሐዋርያነትና ታላቅ መሪነት ለእርሳቸው የሚገባውን ታማኝነት በፍቅርና በሥራ መግለጽ እንደሚያስፈልግም ይናገራሉ ኩርፊያ የሸፈነው ፈገግታ ስዩም ወልዴ ግለ ታሪክ 1985 ከጣሊያን መምጣት በፊት አራዳ ውስጥ የነበሩት የፈረንሳይ ቤስና የእንግሊዝ አረቢያን ትሬዲንግ ካምፓኒዎች ብቻ ነበሩ አሮጌው ፖስታ ቤት ያለበትና የዙሪያው ሱቁና መኖሪያ በዜግነት እንዳዊ የሆኑት የመሐመድ አሊ ነበር በመጠጥ ንግድና በፉርኑ መጋገር የሚታወቁት ግሪኮች በወርቅና ብር ማንጠርና የእጅ ሥራ ሙያ አርመኖች በሸቀጣ ሸቀጥ ንግድ ህንድና አረቦች ነበሩ ኢንሹራንስም ቢሆን በውጭ አገር ሰዎች የተያዘ መስክ ነበር እስራኤላውያን ግሪክና ጣሊያን የመሳሰሉት ነበሩ መስራችና አስተዳዳሪዎቹ መሐል አራዳ ፎጢ የሚባል ግሪክ ባረቄ ንግድ የከበረ ነበር ብዙ አረቦች በዚሁ ባራዳ ሰሃን ብርጭቆና ስኒ ከውጭ እያስመጡ የሚሸጡ ነበሩ አረቦች እዚህ አዲስ አባ ብቻ ሳይሆን በመላ ሀገሪቱም ነበሩ በአምስት ሺህ ግመሎች በየጠቅላይ ግዛቱ እየዞሩ ሸቀጣ ሸቀጥ የሚነግዱ ኑማኒንግ የሚባልና በዚህ የሥራ መስክ የተሰማራ ሳላህ አልጋማልን የመሳሰሉ ብዙ አረቦች በየቦታው ነበሩ በየመንደሩ ነበሩ የሻይ ቅጠል ምርትን ኤሉባቡር መቱ ላይ በማምረት በጀማሪነት የሚታወቁት ሉባኖሳውያን ነበሩ መጂድ አብዱ ውስጥም መቱ የሚባል መንደር ሁሉ አለ ከነጻነት በኋላም ከንጉሠ ነገሥቱ መንግሥት ጋር በመግባባት ለሀገርና ሕዝብ ብዙ ጠቃሚ ነገር የሰሩ እነ ቢሽ። ሙጣይር ሰኢድ አልዛሂር ባርጅ አማጅ ባሙኒፍ የመሳሰሉት አረቦች ይታወቃሉ በ1961 ዓ ም አረቦች ውጡ የሚል የተቃውሞ ሰልፍ በመላ ሀገሪቱ ተካሂዶ ነበር ይባላል ለኤርትራ ነጻነት እታገላለው ከሚሉት ቡድኖች አንዱ የነበረው ጀባሃ መሪዎቹ ሶሪያ ነበር መቀመጫቸው የሶሪያ አባላት የኢትዮጵያን አየር መንገድ አውሮፕላን ጠልፈው ሶሪያ አሳረፉት በጉዳዩ ላይ የሶሪያ መንግስትም እጅ አለበት ተብሎ በሀገር ውስጥ በሰፋት ተወራ ይህ ድርጊት ሕዝቡን አስቆጣው ኢትዮጵያ ውስጥ የነበሩት አረቦች ከተለያዩ ሀገራት የመጡ ቢሆንም ከአውሮፕላን ጠለፋው በኋላ ሕዝቡ ቁጣውን የገለጸው ሁሉንም አረብ በአንድ አይን እያየ ነበር በአንድ አይን ነበር የጠላቸው በጊዜው የሕዝቡ ቁጣ ያስደነገጣቸው አረቦችን ብቻ አልነበረም የግሪክ የአርመንና የጣሊያን መሰል ባለ ሀብቶችም በመፍራት ሀብትና ንብረታቸውን ማሸሽ እነሱ መሸሽ ጀምረው ነበር ሕዝባዊ ተቃውሞ ምክንያት ሆኗቸው ሀገሪቱን ለቀው ይወጡም ነበሩ በኋላ ንጉሥ ኃይለ ጣልቃ ገቡ አረቦችን ሰበሰቡና ከጉዳዩ ጋር እናንተን የሚያገናኛችሁ ነገር የለም ብለው ለማረጋጋት ሞከሩ በንግድ አማካኝነት የውጭ ዜጎች ወደ ሀገር ቤት መግባት የባህልና የቋንቋ መወራረስ እንዲፈጠር ማድረጉ ሙን ነው በተለይ ሁሉ ሀገሬ የውሰትም አይመስለው ይልቁንስ የራሱ አድርጎ የሚቆጥረው አንድ ቃል ቢኖር ሱቅ የሚለው ነው ሱቅ ቃሉ የአረበኛ ነው ሱቅ ከተግባሩ ጋር ወደ ሀገር ውስጥ ያስገቡትና ያስፋፉት የአረብ ነጋዴዎች ናቸው የአረብ ነጋዴዎች በአገሪቱ ውስጥ ሸቀጥና ከአንድ በላይ የሆነ የንግድ ቁስን በመያዝ ይነግዱ እንደነበር ይነገራል የሱቅ ንግድ ሥራ የተጀመረው ከጣሊያን ወረራ በፊት በአንዳንድ የየመን ዜጎች ነበር ይባላል በቱርኮችም ነበር የሚሉም አሉ በጣሊያን አስተዳደር ዘመን አረቦችና የውጭ አገር ሰዎች እንዲነግዱ በገፍ የንግድ ፍቃት ይሰጣቸው ነበር ጠላት ጣሊያን ከኢትዮጵያ ከተባረረ በኋላም ቢሆን ከየመን እየፈለሱ ወይም በየመን በኩል እየፈለሱ ኢትዮጵያ የሚገቡት አረቦችና የውጭ ሰዎች ቁጥራቸው ስላልቆመ ቁጥራቸው እየጨመረ በሀገሪቱ የገጠር ትንንሽ ከተሞች መንደሮች ሳያቀር ኪዮስኮችንና ግሮሰሪዎችን በብዛት እየከፈቱ የችርቻሮ ንግድን ያጧጥፉት ቀጠሉ እነዚህ ሱቆች በተለምዶ ቤት ተብለው ይጠሩ ነበር የመንደሩ ነዋሪም ለኑሮ አስፈላጊ የሆኑ ሸቀጦችን አለበት መንደር ድረስ ስላመጡለት እንደ ቀድሞ ሩቆ ሳይጓዝ ያለ ድካም በቅርቡ ከሚገኘው አረብ ቤት አስፈላጊውን ዕቃ ሁሉ እየሸመተ ስለሚገባ የአረቦች ንግድ እጅግ ውጤታማ ሆኖ ተስፋፋ በቀዳማዊ ኃይለ ዘመነ መንግሥት በጋዜጠኝነት በአምባሳደርነት በከፍተኛ የሥራ ኃላፊነት ያገለገሉት ዕውቁ የታሪክ ምሁር ዘውዴ ረታ የቀዳማዊ ኃይለ ሥላሴ መንግሥት በሚል ርዕስ ባለው መጽሐፋቸው ላይ እንዳሰፈሩት እነዚህ አረቦች ለኢትዮጵያውያን መሆን የሚገባውን የየመንደሩን የችርቻሮ ንግድ በሙሉ ይዘው በሀብት መክበራቸው ሳያንስ በየሚኖሩበት ቀበሌ ወጣት ሴት ልጆችን በገንዘብ እየደለሉ እንደ ሚስት በመያዝ ብዙ ልጆች ካስወለዱ በኋላ በሀገራቸው የሚያሰራቸው ገንዘብ ሲጠራቀምላቸው ለተወለዱት ልጆቻቸው ማሳደጊያ ሳይጨነቁ የሰበሰቡትን ጥሬ ገንዘብ ይዘው ሱቁን ለሌላ ወገናቸው እየሰጡ ወደ ሀገራቸው መመለስ አበዙ በአንጻሩ ከአረብ አባት የተወለዱት ሕፃናት የሚረዳቸው በማጣት በየሰፈሩ በድህነትና በችግር ሲኖሩ እናቶቻቸውም በህብረተሰብ እቺ የአረብ ሚስት እየተባሉና እየተንቋሸሹ እንኳን ለትዳር ለቤት ሠራተኝነት የሚቀጥራቸው ጠፍቶ ኑሯቸው የሥቃይ ሆነ ይህ ሆናቴ በሀገሪቱ እየተስፋፋ ሲሄድ የታዘቡ አንድ ለወገን ተቆርቋሪ የሆኑ ባለሥልጣን ችግሩን ለመቅረፍ ቆርጠው ተነሱ ኢትዮጵያውያን ወገኖቻቸው በሀገራቸው ማግኘት የሚገባቸውን ጥቅም በየመን አረቦች መቀደማቸው ሳይንስ በእነዚህ ባለሱቆች በገንዘብ እየተታለሉ እንደ ሚስት ሆነው ቆይተው ከነ ልጆቻቸው የተከዱትን ሴቶች የሰቆቃ ኑሮ የተገነዘቡት ባለሥልጣን የእርሻ የንግድና የኢንዱስትሪ ሚኒስቴሩ መኮንን ትወልድ ናቸው እናመሳቸው በሚመሩት በንግድ ሚኒስቴር ውስጥ ልዩ ኮሚቴ አቋቋሙ በዚህ ጉዳይ ላይ ሰፊ ጥናት አድርጎ አንድ መፍትሄ እንዲያመጣ አዘዙ የተቋቋሙ ኮሚቴ ከሀገር ፍቅር ማህበር አባላት ጋር በመተባበር ጥናቱን አካሂደው መፍትሄ ነው ብለው የተስማሙበትን ሐሳብ በጋራ አቀረቡ ከእንግዲህ ወዲያ በየሰፈሩ የሚከፈት አዲስ የችርቻሮ ንግድ ፈቃድ ለውጭ አገር ሰዎች የተከለከለ መሆኑን በአዋጅ ማሳወቅ እስከ ዛሬ ድረስ ፈቃድ ተሰጥቷቸው በመስራት ላይ ያሉትም የውጭ አገር ተወላጆች የያዙት ፈቃድ ጊዜው እስከሚያልቅ ድረስ ብቻ መቀጠል እንዲችሉ ከወዲሁ ማሳወቅ የሚል ነበር ይህ ሀሳብ የቀረበላቸው ሚኒስቴሩ መኮንን ሀብተወልድ በሀሳቡ ቢስማሙም አረቦች የያዙት ንግድ ለህብረተሰቡ አስፈላጊ ነውና ንግድ ሳይቋረጥ ከአረቦች ወደ ኢትዮጵያውያን እጅ ዞሮ እንዲቀጥል ምን መደረግ እንደሚገባ ኢትዮጵያውያን ወደ ችርቻሎ ንግድ እንዴት ማስገባት እንደሚቻል ጥናት ተደርጎ እንዲቀርብላቸው ያንኑ ኮሚቴ አሰዙ ኮሚቴውም በጥናት ላይ ያለ ክቡር መኮንን ወልድ በቢሮቸው አንድ ደብዳቤ ደረሳቸው ደብዳቤው ብርቱ ምስጢር ተብሎ ተጽፎበታል ሚኒስቴሩ ከፍተው ቢያዩት የደብዳቤው ጸሐፊ አቶ ሩጋ አሻሜ የተባለ በኋላፊ አውራሪ ዕድሜው በሀያዎቹ ውስጥ የሚገኝ እሳቸው ባቋቋሙት ኮሚቴ ቃለ ጎባኤ ያደረጉት ወጣት ነው የደብዳቤው ሐሳብ ክቡር ሚኒስቴሩን ለዓመታት ያስጨነቀው ጉዳይ እሱንም ሲያሳስበው መቆየቱን ጠቅሶ በግል ደረስኩበት ያለውን መፍትሔ በዝርዝር ያትታል መፍትሔውም በዚህ በሰፈር ውስጥ ችርቻሩ ንግድ አረቦችን ተቋቁመው የያዙትን ቦታዎች ማስለቀቅ የሚችሉት ጉራጌዎች ብቻ መሆናቸውን ይዘረዝርና ይህን ሐሳብ ለተቋቋሙ ኮሚቴ ቀጥታ አቅርቦ እንዲወያዩበት ያላደረገው እሱ ራሱ የጉራጌ ተወላጅ ስለሆነ የኮሚቴው አባላት ሐሳቡን ቢያቀርብላቸው በሐሳቡ ላይ ከመወያየት ይልቅ መፍትሔ አምጣ ሲባል አሻሜ ተሻምቶ ወገኖችን ሊጠቅም ተነሳ እያሉ መሳለቂያ ሊያደርጉት እንደሚችሉ በመገመት ይህን ደብዳቤ በሚስጥር ለሳቸው መጽሐፉን ይጠቅሳል ጉራጌዎች ከአረቦች እንዴት እንደሚረከቡ ሲያብራራም መጀመሪያ ሀምሳ ያህል ወጣት የጉራጌ ተወላጆች ይመለመላሉ የሚመለመሉት ወጣቶች እምነት ሊጣልባቸው የሚችልና ተያያዥ የሚያቀርቡ እንዲሆኑ ይደረጋል እናም የተመረጡት 5 ወጣት ነጋዴዎች መቋቋሚያ ገንዘብ ከመንግሥት በብድር ይሰጣቸውና በአዲስ አበባ ውስጥ በሚገኙት 5ምሳ አረብ ቤቶች አጠገብ ቦታ ተሰጥቷቸው ሱቅ ሠርተው ከአረቦች ቀነስ ባለ ዋጋ ለሕዝቡ እንዲሸጡና በአንድ ዓመት ውስጥ ትርፋማ ሆነው የተበደሩትን ገንዘብ እንዲመልሱ የሚመረጡትን ወጣቶች ራሱ ሩጋ አሻሜ ጭምር በየወረዳው እየሄደ እንደሚመርጥ ያትትና እርሳቸው መኮንን ወልድ ሐሳቡን ካመኑበት ስሙን ሳይጠቅሱ ከሌላ የበታች ሰራተኛ ሐሳብ እንደመጣ አድርገው ለኮሚቴው ቢያቀርቡ እንደሚሻል አስገነዘቡ በመጨረሻም ክቡር ጌታዬ አጠገብ የመሥራት ዕድል ካጋጠመኝ ጊዜ ጀምሮ አንድ ትልቅ ነገር ተመሪያለሁ ይኸውም እያንዳንዱ ኢትዮጵያዊ በተግባሩ ለኢትዮጵያና ለሕዝቦቿ አንድነት መጣር የመጀመሪያ ግዳጁ መሆኑን ነው በዚህም መሠረት ሀገራችን የምትለማውና የምታድገውም በየአውራጃው ያለው ኢትዮጵያዊ በየሙያውና በየዝንባሌው ተግቶ ሲሰራ ነው ብያምናለሁ ለምሳሌ ከአረብ ነጋዴዎች ጋር ለሚያስፈልገው ውድድር ተወላጆቼ ጉራጌዎች የተሻሉ ይሆናሉ ብዬ ስናገር ሞያቸውንና ችሎታቸውን በመመርኮዝ እንጂ በተለይ ወገኖቼን ለመጥቀም በተመሠረተ ሐሳብ ላይ አለመሆኑን ጌታዬ እንደሚገነዘቡልኝ እምነቴ ሙሉ ነው ጌታዬ እንደ አለቃ እንደ መሪ ሳይሆን እንደ አባት ሆነው በየጊዜው በሚሰጡኝ ትምህርት ማበረታቻ ተደፋፍሬ የሚመስለኝን ሐሳብ አቅርቤአለሁ ፍጹም ታዛዦ ሩጋ አሻሜ ዋ ማመድ ዛ ፍቅር ደግሞ ወይም መምሩ በጼ በንግሥት ዘውዲቱና በኋላም በቀዳማዊ ኃይለ ዘመነ መንግሥት በስደት ወይም ሥራ ፍለጋ ዓላማ አድርገው ወደ ኢትዮጵያ የመጡት የአርመን የግሪክ የህንድና የአረብ ዜጎች ከመሳፍንትና መኳንንት ቀጥሎ በሀገራችን ትልቅ ስምና ተደማጭነት እንደነበራቸው ይገለጻል ከውጭ ሀገራት መጥተው ከሀገሪቱ ዜጎች የተሻለ ክብር እንዲያገኙ ምክንያት የሆነው ባለስልጣናት ገንዘብም ሆነ የተለያዩ ዕቃዎችን በብድርና በስጦታ ማግኘታቸው አንዱ ሲሆን መጤዎቹ በአስተርጓሚነትና በመሰል ሥራዎች መንግሥትን መርዳታቸው ሌላው ነበር በዚህ የተነሣ በየደረጃው ከሹማምንት ጋር ባበለጅነት ተዛምደው ነበርም ይታወቃል አፀ ኃይለ ሥላሴም ለዩጎዝላቪያው መሐንዲስ ለኮኮን ኢትዮጵያዊ ዜግነት መኖሪያ ቤትና መሬት ሰጥተውት ነበር በኋላ ተመልሶ ሀገሩ ሄደ እንጂ ለአረቦችም ብዙ ማበረታቻ ያደርጉ ነበር ለምሳሌ ለየመናዊው ሳሌም ባዛር ኒሻን ሸልሟቸው ነበር በ1961 ዓ ም በአረቦች ላይ ሕዝቡ ያሳየውን ቁጣ መሃል ገብተው ያረጋጉት ንጉሡ ራሳቸው ናቸው የሩጋ አሻሜን ደብዳቤ መኮንን ሀብት ወልድን ማረካቸው በማግስቱ ያቋቋሙትን ኮሚቴ ሰበሰቡ የሩጋን ስም ሳይጠቅሱ በአንድ ትጉ ሠራተኛ የመጣ ሐሳብ ነው በማለት ሐሳቡን ተንትነው አስረዱ ነገር ግን አንዳንድ ጥያቄዎች ተነስተው ነበር ለምሳሌ እቅዱ ጥሩ ሆኖ ሳለ የአንድ ብሔር ተወላጅ ብቻ እንዲሆን መወሰኑ ግን በጎ አይመስልም የሌሎች ብሔር ተወላጆች ከጉራጌዎች በተጨማሪ በዕቅዱ ቢካተቱስ ለምሳሌ ከወሎ አማራ ወይም ከትግራይ ወንድሞቻችን ተጨምረው ሥራውን ቢከፋፈሉት አይሻልም የሚል ይገኝበታል ክቡሩ መኮንን አብትወልድም በመጨረሻ ይህን አሉ ይህ የቀረበውን እቅድ የምንደግፈው ብቻ ሳይሆን ከልብ የምናምንበት ነው አሁን አዲስ አበባ እንጀምራለን እንጂ በሌሎች አውራጃ ከተሞችም መቀጠላችን ስለማይቀር እንዳላችሁት ከወሎና ከትግራይ ተወላጅ ወንድሞቻችን መካከል ብቻ ሳይሆን ሌላም ማንኛውም ኢትዮጵያዊ አረቦቹ የያዙት ንግድ ሥራ ውስጥ ተሳትፎ ከአረቦቹ መቀማት እችላለሁ ብሎ ለቀረበ በደስታ እድሉን እንሰጣለን እኔ በቀረበልኝ ቅድ ተስማምቻለሁ እናንተ የአፈጻጸሙን ቅደም ተከተል በዝርዝር አጥንታችሁ በአንድ ሳምንት ውስጥ እንድታቀርቡልኝ ብለው ስብሰባውን በተኑ በሩጋና በጓደኞቹ ጥረት አርባ የጉራጌ ወጣቶች ተመረጡ የተመረጡት አርባ የጉራጌ ወጣቶች የሚያስፈልጋቸው እርዳታ እየተሰጣቸው በአዲስ አበባ ከሚገኙ አርባ አረብ ቤቶች ጎን ወይም አጠገብ ሱቅ ሰርተው ሥራቸውን እንዲጀምሩ ተደረገ ለእያንዳንዱ ወጣት ነጋዴ ለሱቅ መሥሪያ ሁለት መቶ ብር ሸቀጣሸቀጥ መግዣ አምስት መቶ ብር በድምር ሰባት መቶ ብር በብድል መልክ ተሰጣቸው በአንድ አመት ሰርተው ከሚያተርፉት እንዲከፍሉም ተወሰነ ይህንን ገንዘብ የፈቀዱት ንጉሠ ነገሥቱ ናቸው ንጉሠ ነገሥቱ ለአርባዎቹ ወጣት ነጋዴዎች 28,000 ብር ሲፈቅድ ወጣቶቹ ጉራጌዎች ብድር እንዲመስላቸው እንዲደረግ እንጂ ሳይቀናቸው ቢቀርና ቢከስሩ በዕዳ እንዳይጠየቁ ተብሎ ስለታሰበ ገንዘቡ የተሰጣቸው ከመንግስት የተሰጠ ብድር እየተባለ በገንዘብ ሚኒስቴር ደረሰኝ ሳይሆን ተያዥ እያቀረቡ በተራ ነጭ ወረቀት ላይ እንዲፈርሙ ተደርጎ ነው ብድር እንዲመስላቸው መፈረማቸው ተያዥ ማቅረባቸው ገንዘቡን ብድር እንዳልሆነ አውቀው ተቆጣጣሪ የለብንም ብለው እንዳይዘናጉና በስራው እንዲተጉ ለማድረግ ታስቦ ነበር የአገሬው ነጋዴዎች ከአረቦቹ ጋር ለመወዳደርና ነግዶ ለማስረፍ ተሰለፉ ሕዝቡ ድጋፉን ሰጣቸው ሕፃናትም ወደ ጉራጌዎቹ ሱቅ መሄድን መረጡ ጉራጌዎቹም አረቦቹ የሚያደርጉትን የገበያ መሳቢያ ዘዴዎችን ሁሉ መጠቀም ጀመሩ ምርቃትን ጨምሮ አረቦቹ ደስተኛ ባይሆኑም በፉክክሩ ላለመሸነፍ ታገሉ አንድ ዓመት ሳይሞላ ጒራጌዎቹ ውጤት ማሳየት ጀመሩ በአንጻሩ ከአርባ ተቀናቃኝ አረቦች ውስጥ ሰላሳ ሦስቱ ሱቃቸውን እየዘጉ ከፉክክሩ ወጡ ነጋዴዎቹ የተበደሩትን ገንዘብ እንዲመልሱ የተሰጣቸው ጊዜ አንድ ዓመት ቢሆንም እነሱ ግን ገና አመት ሳይሞላ የተበደርነውን ውሰዱ ሲሉ ጠየቁ መንግሥት በመጀመሪያ ትኩረቱ ሁሉ የሰፈር ውስጥ የጭርቻሮ ንግድን ከአረቦች እጅ አውጥቶ ወደ ኢትዮጵያን እጅ ማስተላለፍ እንጂ ለእንደዚህ ዐይነት ጉዳይ ቀድሞ ስላልተዘጋጀ በነጭ ወረቀት እያስፈረመ የሰጠውን ገንዘብ አሁን በመንግሥት ደረሰኝ ከመንግሥት የተሰጠ ብድር እያለ ካርኒ መቁረጥ የሚያስቸግር ሆነበት ሌላ መፍትሄ ጠፋ እናም መፍትውን አጥንተን እስክንመጣ ለጊዜው ገንዘቡ እናንተ ጋር ይቆዩ ተባሉ ሆኖም ወጣት የሱቅ ነጋዴዎች ለክቡር መኮንን ሀብትወልድ ይህንን ደብዳቤ ሰደዱ ባጭሩ እኛ የሸቀጣሸቀጥ ችርቻሮ ነጋዴዎች ለጀመርነው የንግድ ሥራ ማስፋፊያ እንዲሆን አንድ ማኅበር አቋቁመናል የማኅበራችን ዋና ተግባር መንግሥታችን ለእኛ በቀየሰልን መንገድና ባቀረበልን ከፍተኛ የገንዘብ ድጋፍ እስካሁን ከፍተኛ ውጤት ስላገኘንበት ይህንኑ ዓላማ በመከተል በየአውራጃዎቹ ባሉት ዋና ዋና ከተሞች ንግዱን እያቋቋምን የውጭ ዜጎች ከሆኑት ነጋዴዎች ለመወዳደር እንድንችል አስፈላጊውን እርዳታ መስጠት ነው ማኅበሩ ለሚሰጠው እርዳታ የሚሆን ገንዘብ በእጃችን ይገኛል ባለፈው ዓመት ለሥራችን ማቋቋሚያ መንግሥታችን ያበደረንን ገንዘብ ገቢ ለማድረግ ተዘጋጅተን ስንቀርብ የንግድ ሚኒስቴር ስለ ደረሰኝ አሰጣጥ ጥናት በማድረግ ላይ ስላለሁ ለጊዜው ገንዘቡን መቀበል አልችልም ብሎ መለሰን ክቡርነቶ እንደሚያውቁት ይህ የተበደርነው ገንዘብ ሳንሰራበት በየኪሳችን ቢቀመጥ አንዳች ትርፍ ሊሰጥ አይችልም ስለዚህ ያቋቋምነው የንግድ ማስፋፊያው ማኅበራችን ይህንን እጃችን ላይ የሚገኘውን ገንዘብ በብድር ተቀብሎ እንዲሠራበትና ትርፍ ሲያገኝ ለመንግሥታችን ገቢ እንዲያደርግ እንዲፈቀድለት ክቡርነት ሆን እንለምናለን ይህ ደብዳቤ የደረሳቸው ክቡር መኮንን አብቶልድ የነጋዴዎችን ሐሳብ ተቀብለው በአዲስ አበባ የተጀመረው የመንደር ችርቻሩ ንግድን ከአረቦች ወደ ኢትዮጵያውያን የማዛወር ተግባር በአዲስ አበባ ከተሳካ በኋላ ወደ ሌሎች አካባቢዎች ለማዛወር ይህ የተሻለ መንገድ መሆኑን አመኑበት አንድ ሳምንት ባልሙላ ጊዜም ንጉሠ ነገሥቱን ፈቅደው የጉራጌዎቹ ማኅበር ኃላፊነቱን ወሰደ መንግሥት ያሰበውን አረቦችን ከሱቅ ንግድ ማስወጣት ይህ ማኅበር ተቀብሎ ለማሳካች አለ ያለ አዋጅና ያለ ምንም ውጫዊ ተጽዕኖ የሱቅ ንግድ ቀስ በቀስ በኢትዮጵያውያኑ ተጽዕኖ ስር ወደቀ ሆኖም የአረቦቹ የንግድ ስርዓት የአኗኗር መንገድን ሙሉ ለሙሉም ባይሆን የአገሬው ነጋዴዎች ለመውረስ ችለዋል የሀገሬው ሰው በንግድ ሥራ ላይ የቤተ መልካች መሆኑ የሚቆረቁራቸውና ለመፍትሄው የተጉት መኮንን ሀብት ወልድ ብቻ አልነበሩ ሌተና ኮኖሬል ወርቅነ ገበየው ስማቸው በዚህም በኩል ይነሳል የሌተና ኮኖሬል ወርቅ ገበየው ልዕለ ሥራና የ1953 ዓመቱ መፈንቅለ መንግሥት ትክክለኛ ገጽታ በሚል ርዕስ በኢስሐቅ ኃይለ ማርያም ተዘጋጅቶ በ1996 ዓ ም የታተመው መጽሐፍ ላይ ይህንን የሚያሳዩ መረጃዎች በሰፊው ሰፍረው ይገኛሉ በፋሽስት ጣሊያን ዘመን ከዚያም በኋላ ሞግዚስ ነኝ ይል የነበረው የእንግሊዝ አስተዳደር ዘግየት ብሎ ደግሞ ለወታደራዊ አማካሪነትና ለቴክኒክ ትብብር የመጡት አሜሪካውያን ከነኚህም ጎን ለጎን ለመምህርነት የመጡት ግብፃውያን መሰል ሰዎች በንግድ ታሪካችን ላይ አሁንታዊ ብቻ ሳይሆን አሉታዊ ሚና ነበራቸው የሀገሪቱ ኢኮኖሚ የሚንቀሳቀሰው በውጭ ዜጎች መዳብ ስር ነበር ኢትዮጵያዊ ሀብታም ተብሎ የሚጠራው የማይንቀሳቀስ ሀብት እንደ ገጠር የእርሻ መሬት ወይም በከተማ የሚከራይ ቤት ወይም የከተማ ቦታ ካርታ አስነስቶ ታቅፎት የሚቀመጠው ነበር ኢትዮጵያውያን የጦር መኮንኖች ወደ ኮሪያ ዘምተው ከተመለሱ በኋላ ኢትዮጵያን ለኢትዮጵያውያን የሚል አመለካከት ተፈጠረ ይህ ተግባራዊ እንዲሆን ከተንቀሳቀሱት አንዱ የሁለተኛው ዙር የኮሪያ ዘማች ወታደሮች አባል የነበሩት ሌተና ኮኖሬል በወቅቱ ሻምበል ወርቅ ነገበየው እንደነበሩ ከላይ ዋብ ያደረግነው መጽሐፍ ይነግረናል ስለ ውጭ አገር ዜጎች የግል ደህንነት መንግሥት ያለበት ግዴታ እስከ ምን ድረስ እንደሆነ ስለ ትራፊክ እንቅስቃሴ አደጋና ችግር ፈጣሪዎች መንግስት ክትትል አድርጎ አጥፊዎችን እንደሚቀጣ በውጭ አገር ዜጎች የተያዙ የንግድ ድርጅቶች ለበርካታ ዓመታት ለመንግስት ገቢ ያላደረጉትን የሥራ ግብር እንዲከፉና የመሳሰሉት አዳዲስ መመሪያዎችን ስላወጡ ብዙ ጥቅሞች ተገኙ ኢትዮጵያውያን እንደ ዜጋ መታየትና እኩልነትም እየተሰማቸው መጣ የተማሩ ወጣቶችም በመንግስትና በግል ድርጅቶች ተወዳድረው የመቀጠር እድል አገኙ ከህግ ውጪ የነበሩም በስርዓት መንቀሳቀስ ጀመሩ መንግስትም ከፍተኛ የሆነ ገቢ ከግብር መሰብሰብ ቻለ ሊተና ኮኖሬል ወርቅነ በተለይ ስርዓት ዜጎችን ወደ ሥራ ለማሰማራት ንጉሥ ኃይለ በማሳመን ለሥራ ማስኬጃ በመቶ ሺዎች የሚቆጠር ገንዘብ ካስወሰኑ በኋላ በጉዳዩ ላይ በስፋት ተንቀሳቅሰዋል ለዚህ ጉዳይ ሜጀር ጀነራል ሙሉጌታ ቡሌንና ኮማንደር እስክንድር ደስታ ተባባሪዎቻቸው ነበሩ ሌተና ኮንሬል ወርቅ ነገበየው ኢትዮጵያን ለኢትዮጵያን የሚለው መርህ ተግባራዊ እያደረጉ እያለ ኮሞዶር እስክንድር ደስታ በአረቦች ሱቅ ተቀጥረው የንግድ ሥራን ለተለማመዱት የሀገሪቱ ዜጎች አነስተኛ ሱቆችን በማደራጀት እንዲሰጣቸው ሐሳብ ያቀርባሉ ኮሞደሩ አያይዘውም ስለ ሁኔታው የወቅቱን ከንቲባን ዘውዴ ገብረ ስላሴን ጠይቀው ፈቃደኛ እንደሆኑ ለኮኖሬል ወድቅነህ ገለጹላቸው ዜጎቻቸው በሀገራቸው ሲጠቀሙ ማየት ይፈልጉ የነበሩት ኮኖሬል ሐሳቡን ተግባራዊ ለማድረግ መንቀሳቀስ ጀመሩ በንጉሡ ከተሰጣቸው ገንዘብ እስከ አምስት መቶ ብር ያለ ወለድ ለሥራ ፈላጊዎች ማበደር ሲጀምሩ አነስተኛ ኪዮስኮችና ተለጣፊ ሱቆች በመርካቶ በአዲስ አበባ መንደሮች መታየት ጀመሩ ዘመኑ 1951 ዓ ም ነበር ከዚህም በተጨማሪ ለትልልቅ የንግድ ሥራ ችሎታ ላላቸው ኤርትራውያንና የሀገር ተወላጆች ደግሞ ከባንክ ብድር ወስደው ከውጭ አስመጪ እንዲሆኑ ጭምር መንገድ ተበጃጀላቸው ቡና ቤትና ምግብ ቤትንም በኢትዮጵያ መክፈት ጀመሩ ግሮሰሪ ግሮሰሪን በሌላ መሰናዱ እንመለስበታለን በአክሱም ዘመነ መንግስት ጥንታዊው የንግድ መስመር በምጽዋ ተጀመረ በመካከለኛው ዘመን የንግድ መስመሩ ወደ አራት ታደገ ኢትዮጵያ ከ18ምንተኛው ክፍለ ዘመን በፊት በቀይ ባሕር መስመር ህንዶችና ግሪኮች የንግድ ጒንኙነት ያደርጉ እንደነበር ታሪክ ያስረዳል በሌላ በኩል ደግሞ ግብጾች የአባይን ወንዝ ተከትለው ወደ ኢትዮጵያ በመምጣት የንግድ ልውውጥ ያደርጉ ነበር በኢትዮጵያ በ19ኛው ክፍለ ዘመን ደግሞ ባንሰራራው የረዥም ርቀት ንግድ የሲራራ ነጋዴዎች መጠሪያ ስያሜ ጀበርቲና አፍካላ ይባሉ ነበር ጀበርቲ ተብለው የሚጠሩት በሰሜን ኢትዮጵያ ይኖሩ የነበሩ ሙስሊም ሲራራ ነጋዴዎች ሲሆኑ አፍካላ ደግሞ በደቡብ ምዕራብ ኢትዮጵያ የነበሩ የኦሮሞ ሲራራ ነጋዴዎች መሆናቸውን መረጃዎች ያሳያሉ በነጋድ የሚመራው የረዥም ርቀት ንግድን ጨምሮ የንግድ እንቅስቃሴዎች ለኢትዮጵያውያን አዲስ አልነበሩም የኢትዮጵያ መንግሥታትም በተለይ የውጭ አገር ሰዎች በንግድ ሥራ ላይ መሳተፋቸውን በበጎ ነበር የሚመለከቱት ነግዶ ለማትረፍ ከትርፉ ለመንግሥት ግብር እንዲከፍሉ ከማሳሰብ በዘለለ ብዙ ጫና አይደረግባቸውም ነበር እንደውም ነግዶ ከማትረፍ በአግባቡ ግብር ከመክፈል የዘለለ ምኞትና ፍላጎት እንደማያስፈልግም ከኢጣሊያ ጦርነት መልስ ይህ ግጥም በሀገሬው ተቀንቅኗል እንዳቀና ብሎ ለምኖ መሬት ነግዶ ሊያተርፍበት ሊዘራ አትክልት እየመጣ ሊሰጥ ግብሩን ለመንግሥት ለጓዙ ማረፊያ ሀገር ቢሰጡት ተጠማኝ ሰንብቶ ሆኖ ባለ ርዕስት ወሰን እየገፉ ጥቂት በጥቂት እውነት ርስት ሆኖ ተቀበረበት የውጭ ሀገር ሰዎች በንግድ ሥራ ላይ መሳተፍ በተለይ በቀኝ በተገዙ ሀገራት ላይ ጎልቶ ይታያል ሀገራቱ ከቅኝ አገዛት ከተላቀቁ በኋላም እስካሁንም ቢሆን የንግድ እንቅስቃሴ የሚመራው በውጭ ዜጎች ነው ከትንሽ እስከ ትልቅ መደብሮችን የሚያንቀሳቅሱት። በውጭ ዘዎች አማካኝነት ነው የፈቀዱት የአፍሪካ አገር ቢሄዱ ይህንን እውነት ይጋፈጡታል ከዚህ አንጻር ኢትዮጵያውያን የንግዱ መስክ በውጭ አገር ሰዎች ሙሉ ለሙሉ መያዝን በመቃወም የወሰዱት ስነ ስርዓትና እጅግ ብልጠት የተሞላባቸው እርምጃዎች እጅግ በታሪክ ፊት የሚደነቁ ናቸው ሀገርን መውደድ በብዙ መልኩ ይገለጻል በተለይ ለሀገር በመሬቷ በቆዩበት ዕድሜ የተጨበጠና ለትውልድ የሚጠቅም መሰረት ያለው እንዲህ ያለ ተግባር መፈጸመን የመሰለ ቋሚ ታሪክ ማቆም የለም ሹመት ስራ ሊሰራበት የሚሰጥ ኃላፊነት ነው ወገኔ ነው ዘሬ ነው ሳይሉ ለሰው ልጆች ልልና ከፍታ ከልብ ከእውነት ማገልገል ነው እንደ ክቡር መኮንን ወልድና ሊተናኮኑ ሌል ወድቅ ነገበየው ለዚህ መሰናዶ መሳካት የቀዳማዊ ስላሴ መንግስት ዘውድ ረታ ሰዋሶ ከንጦጡ ሐሙስ ገበያ እስከ መርካቶና ሌሎችም ሰነዶችን ተመልክቻለሁኝ የዛሬው መሰናዶ ይኸው ነበር አዘጋጅቻ ያቀረብኩት መኮንን ወልድ አረጋይ ፕሮግራሙን ያቀናበረችው ወንጌላዊት ብርሃኑ ነበረን ኢትዮጵያ ለሰላለም ትኑር